እስቲ አሜን። ጌታ ይችላል። ለሰው የማይቻል እግዚአብሔር ይችላል። ያውልሽ የተኛው አሁን የቦታ ባዶ ነው አይደለ? ምንም የለም። ምንም የለበት። ባዶ ቦታ ነው። ባዶ ቦታ ነው። መልኩ ምንድነው? ነጭ ነጭ ነው። እግዚአብሔር እንዲህ አለ። አሜን። አንደኛ ለሰው ሁሉ ግልጽ የሆነ ጸጋ ባንቺ ያመጣለሁ። አሜን። አንቺ ትጸልያለሽ፣ ከተማ ይባረካል። አሜን። እኔ በጎንሽ እቆማለሁ። አሜን። ኃይልሽ ይታደሳል። አሜን። እኔ አንድ ቃል አወጣለሁ፣ በኤምኬሲ ቸርች ላይ ልዩ የሪቫይቫል በቅርብ ይነሳል። አሜን። አሜን። አትሉማ? አሜን። በክብር በክብር ታገለግኛለሽ። አሜን። ሲሚ ሪግላባ ዱናይ ጂሰስ። እስቲ አሜን አሜን። ጉርሜ ወደዚህ አሳያት። ዘ እዛ ሆነሽ ዘርግ እጅ እንዲያርግ እጅ እንዲያርግ። አይዞሽ አይዞሽ። ክብር ይሁን እስቲ ለጌታ። ኢየሱስ ኢየሱሴ ወድሃለች ነፍሴ። ኢየሱስ ኢየሱሴ ወድሃለች በዩስ ወድሃለች ነፍስ ወድሃለች ነፍሴ ላምልክ ትላለች። ኢየሱስ ንጉሴ ወድሃለች ነፍሴ ወድሃለች አዎ ትሰዋልሃለች። እልልታውን ደግሞ ምንድን ነው የሚያስጠራ? ዞሮ ዞሮ ስሙን ባፌ ላይ ኢየሱስ ኢየሱስ ያስበለኝ ቀንም ሌትም ላይ እኔ ሳረሳውም ሁል ጊዜ የሱን ፍቅርማ ያደረገልኝን ውለታው አገር ሁሉ ይስማ። ወድሃለች ነፍሴ ወድሃለች አዎ ትሰዋልሃለች። ጭብጨባውን ደግሞ ወድሃለች ነፍሴ ወድሃለች አዎ ትሰዋልሃለች። እልልታውን ደግሞ ሲያሻት ታዘበኝ ሜልኮልትና ቀኝ ከየት እንዳመጣው ማውቀው እኔ ነኝ። ምን ይሉኛል ብዬ ለክብሬ ሳልሳሳ እንዳላመደምኝ በገና የላንሳ አሜን ነው ወይ? አሜን። እጅሽ ዘርግና እንዲህ ቢያት እጅሽ ዘርግና እኔ ቤስቲ እኔ ወደ ሀገርሽ ወደ ሀገርሽ ለመሄድ ለመሄድ ሁለት ሶስት ሞከርኩ ሁለት ሶስት ሞከርኩ። ግን እንዳጋጣሚ ሆኖ እምቢ ብሎኛል። ግን እንዳጋጣሚ ሆኖ እምቢ ብሎኛል። ከዚህ በኋላ ቃል ይወጣል ይሄዳለሁ። አሁን ቃል ይወጣል ከዚህ በኋላ ሄዳለሁ። አሜን ነው ወይ? አሜን። የት መትፈልጋለሽ? አሜሪካ ኤምባሲ ሁለት ጊዜ ገብቼ ፌል አረገብኝ። ሁለት ጊዜ ገብተሽ? እሺ። አሁን በጌታ መንፈስ በጌታ መንፈስ ማለት ነው። አሜን። በቅርብ ጊዜ ውስጥ አሜን ለሆነ ሴትዮዋ አሜን ለሆነ ሜሮ የምትባለው ሴትዮዋ አሜን ጌታ የታ ጭብጨባ እስቲ እንደዚህ በይ። ስለሆነም አይደለም ነገር ስለተሳካ ዝም ብሎ ደስ ይለኛል ልብ ያውቆታል። ስለሆነም አይደለም ነገር ስለተሳካ በጌታ ደስ ይለኛል ልብ ያው አቻታ። ስለሆነም አይደለም ነገር ስለተሳካ በጌታ ደስ ይለኛል ልብ ያውቆታል። ልብ ያውቆታል ልብ ያውቆታል እዘምራለሁ። እስቲ አሜን አሜን። አንቺ ትልቁ አላማሽ ዛሬ ወደዚህ ቦታ እየመጣሽ ማለት ነው። ትልቁ አላማሽ ልንገርሽ። አሜን። አንደኛ ቅባት ያገኘኝ። አሜን። ሁለተኛ የልጄ ልጅ አንደበቱ ቢከፈት አሜን ቢቀባ ነው ብለሽ መተሻል። አሜን። እግዚአብሔር እንዲህ አለ። አሜን። አንቺንም አስብሻለሁ። አሜን። ልጅሽንም። አሜን። ሊዱ ሊዱ ሊዲያ ማናስ ሞት ከነዲቶ ሊዲያ ቶሎ ነይ እንጂ ወሪ ሆነ ከበር አንድ ሰው እስ አይችልም አትበል አይችልም አትበል ሳይችል ይሄን ጌታ አይታችኋለሁ። ምስኪኑን አንስቶ ቀብቶ አታዩትም ሆይ በተዘጋ በር በተዘጋው በር በር ሳይከፈት ማን እስኪ ይገባል? ለሰው የማይች ለሱ ቀላሉ ሙላይን አይቶት ሰይፍ አይገባም ወደ ሰገባው። ህዝቡን ያስጨነቀው እስኪ የቱ ነው? አሁን የማይወድቅ ይመስላል ፊቴ ተገትሮ
አንዲት ቃል በቂ ነው ያሳየኛል ያ አሳየኛል ያሳየኛል ጥሎ ያ አሳየኛል ያሳየኛል ጥሎ ያ አሳየኛል ዘመን በየሳሰብ ሳሰላስለው ይሄ ጌታ እንዴት ድንቅ ነው እንዴት ድንቅ ነው አሃሃ እንዴት ድንቅ ነው ዘመን በየሳሰብ ሳሰላስለው የኔ አባት እንዴት ድንቅ ነው እንዴት ድንቅ ነው አሃሃ እንዴት ድንቅ ነው ጨብጨባ ምህረቱን አስበይ አቤስ ፍቅሩ አለለክ አሃሃ ፍቅሩን አስበይ አቤስን ባርኮቱ አለለክ አለለክ እንዴት አመስግኘው ልርካ እንዴት አመስግኘው ልርካ እንዴት አመስግኘው ልርካ እንዴት ሃሌሉያ ልጅ እንደነሽ ሁሉ ሰላም ነው ጌታ ካንቺ ጋር ነው አሜን እስቲ አሜን በይ አሜን እንግዲህ ዛሬ አንተ ዝወታ መተሻለ አሁን ነው አንቺ አሜሪካ ነው ኢዛና ማለሽ ነው ኖሽ ኢዛና አሁን እዚህ ቦታ መጥተሽ አሁን ቀስ ብለሽ ዛሬ መታወሪው በቅርብ ጊዜ ግማን ነው አንቺ ራስሽ አደገኛ አገልጋይ ሆነሽ አሜን በቅባት ነሽያለሽ አሜን እስቲ እንደ በገና በሲ ገና በኔ ቤት በርካታ ተቀቡ ሰዎች የተቀቡ ሰዎች እየመጡ ያርፋሉ አሜን እኔና ባለቤቴ አንድ ላይ ጌታ እናመልካለን አሜን ጌታ ነው ሰውን ጌታ ነው ባለቤትሽ አሜሪካ እዛ ነው ያለው ዘርግጅሽን የምወድህ ባለቤቴ ፍጹም በየስ የታል ክብርስ ለኢየሱስ ክብሩ ለጌታ ኦሆ የረዳኝን አመሰግናለሁ በጉባኤው መሃል ከፍ አደርገዋለሁ እኔንም ረድቶኛል በእውነት የምትሎ እስቲ ለዚህ ጌታ በደም እልል በሉ እልል በሉ ዘምሩለት የድል ጌታ የድል መዝሙር ተቀኞለት ክብር ለእርሱ ሞገስ ለእሱ ለከበረ ለወደደ ለንጉስ እሰይ ይኸውልሽ እሱም ይቀባል አንቺን ትቀቢያለሽ አሜን በእናንተ ቤት በፍጹም አይዛብ አይኖርም አሜን ሁላችሁ ተቀባች ትሆናላችሁ አሜን እኔ ጸልያለሁ አሜን ልጅሽ አንደበቷ ይከፈታል አሜን ታገለግላለች አሜን ትዘምራለች አሜን በቅባት እንደሳለች አሜን ገና ከሷ ውጪ ማን ሶስት ወልጃለሽ አሜን እስቲ አሜን ናይስ ስሚን በያትዘው ስሚን ስላንቺ እየሰማው በጣም ቅናት ያዘኝ ባንቺ ቤት ውስጥ አምልኮ ሊደረግ ነው እኔም ባለቤቴን ይወርሳለሁ አገለግላለሁ ባለቤትሽ ወደ ጌታ ቤት ይመለሳል አለኝ አሜን የታል ክብር ለጌታ እሰይ ሄሌሉያ ሄሌሉያ የታል ሄሌሉያ ለኢየሱስ ሄሌሉያ ሄሌሉያ ነው ውስጤን የሞላ ሄሌሉያ ነው ማን የሚወጣ ሄሌሉያ ነው ውስጤን የሞላ ሄሌሉያ ነው አንገቴን አልደፋ ጌታ ያለ ጌታ ያለ ወጥቼ አልወርድም ጌታ ያለ ጌታ ያለ አገር ሁሉ ሰላም ጌታ ያለ ጌታ ካለ ካለ የኔ ጌታ ካለ ወልንታ ካለ እሰይ ካለ በግብጽ ምድር ውስጥ በኩር ሲመታ በሞት አንዱ ሌላውን እንዳይረዳ እሱም ጋር ደረሰበት ምድሪቱ ስትነዋወጥ በለቅሶ በዋይታ የሙከለላዬ ሆኖ አሰማለሁ ሄሌሉያ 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 ነው ውስጤ የሞላ ሄሌሉያ እንዲህ በይ እስቲ መለሆና እዚህ በላይ እዚህ በላይ ምን ያርገኛ መለሆና ወልጅ በላይ ምን ያርገኛ አባቴ ቤት በሰማዩ ስፍራ መቀመጤ ከነ ጳውሎስ ጋር መዘመሬ ለጌታ መዝሙር እዚህ በላይ ምን አለ ክብር ምን አለ ክብር የዳዊት መክፈቻ
እጁ ላይ ያለው አሁን ችግሬን ሰብስቦ አቤት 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 አነጋገረው ለብዙ ዘመን ሰይ ሰይ እኔ በሲ እኔ በይ እኔ ከዚህ በኋላ በፍጹም አልገደብም ይኸውልሽ አንቺ ሁሌ መሻትሽ ነው ፍላጎትሽ ነው ባልሽ ለሰውም ጥሩ ነው ላንቺም ጥሩ ነው ለጌታም ጥሩ ነው ግን እምቢ ያለው ጉዳይ ምንድን ነው በጌታም መሆን በፍጹም እሺ ያለሽ አይደለም አዎ ተስፋ እንኳን የለም አዎ አይወድም ጭራሽ በፍጹም በፍጹም አይወድም አዎ እሺ አሜን አሜን ቃል አውጣላችሁ ቤተሰቦችን ትወርሳለህ አሜን ትወርሻቸዋለሽ አሜን እሺ ወርሳለሁ በሳኔ ወርሳለሁ አንዳንድ ሰው አባቱን ይወርሳል አንዳንድ ሰው ወንድሙን ይወርሳል አጋቱን አጎቱን ይወርሳል አሜን አክስት ትወርሻለሽ አሜን ጌታ ካንቺ ጋር ይሆናል አሜን ሞገስ ያገኘሻል አሜን እርግጠኛ ሆኜ እናገራለሁ ስሚኝ ታውቃላችሁ እንዴ አንተዋወቅ ወቁ የለም አንቺ እዚሁ ከተማ ነሽ እኔ እዚሁ ነኝ እዚሁ አዳማ አዎ እሺ መልካም የጌታ አልሰማሁ ግን ስለ እነሱ ስለ አሜሪካ የጸለኩ ነበር በዚሁ አጋጣሚ ለአንቺም ይሁንልሽ አሜን ይህ በራሴ ጊዜ ነው የማወጣው ጌታ ብል አላለኝም ሂጂ አንቺም አሜን ለህይወትሽ ሁሉ ያማረ ይሆን አሜን ጌታ መልካም ነው አሜን አምስት ቤተሰብ የማ ቤተሰብ ነው አምስት ቤተሰብ የእኔ ቤተሰብ ነው ስንት ናችሁ አምስት አምስት ናችሁ አዎ እኔ በአምስታችሁ ላይ ማለት ነው የማይጠፋ ብርሃን በርቶ ነው የማየው አሜን ሃሌሉያ እግዚአብሔር እንዲሆን አለኝ ቤትሽን አለ እጎበኛለሁ አለ አሜን ይህም ብቻ አይደለም እስኪ እንዲህ በይ ከዚህ በኋላ ባለቤቴማ ጫካ ለጫካ በረሃ ለበረሃ አይንከራተትም በቅርብ ጊዜ ውስጥ የራሱ የሆነ ስራ ይሰጣል ወደ ጌታ ቤት ይመጣል እዚሁ ቤት ቆሞ እኔ ኢብራሂም yes አልካፍ ከወጣ አንተ ከተናገር የማይሆን ምን አለ ተእዛዝ ካወጣ የጨለማ ቢመስ ቀናት ቢቆጠሩም ዘመኑ ጠብቆ መፈጸሙ አይቀርም በከፍታ ላይ ታቆማል ከላጣይኑ የዲያብሎስ አይኑ የአንደበት በሳቅ ሞላል ከላጣይኑ የዲያብሎስ አይኑ የተዘጋውን በር ትከፍታል ከላጣይኑ የዲያብሎስ አይኑ የአንደበት በሳቅ ሞላል ከላጣይኑ የዲያብሎስ አይኑ ለአንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም ለአንተ የሚሳነ አላት ምን ቢፎከር ለጥቂት ጊዜ ነው አሁን ስትነሳ አድራሻው ሲኦል ነው በከፍታ ላይ ታቆማል አላት አይኑያ ዲያብሎስ አይኑያ አንደበትን በሳቅ ትሞላል አላት አይኑያ ዲያብሎስ አይኑያ የተዘጋውን በር ትከፍታል አላት አይኑያ ዲያብሎስ አይኑያ ወረደ አምላኬ ወረደ በጠላቶች ላይ በበቀል ወረደ የታል ለጌታ ክብር ሃሌሉያ እንዲብ አርግና እንዲያርግና ስማኝ ኢብራሂም ሳስበው በዛሬ ቀን ቆንጂ የወንድም አፖስትል እስራኤል ቃል አውጥቷል ሁሉ ጉዳይ ትተህ እዚህ ቤት መጥተህ ጌታን ብትቀበለው ወደህ ብቻ አይደለም በመሃል ታጅበህ መጣ አሜን ለጌታ ሃሌሉያ አለ ጌታ አሜን ካንቺ የሚወጡ ሁሉ ጌታን ያገለግላሉ አሜን ከልጆች ተራ ቦታ የሚቀርሱ አይኖርም አሜን ሃሌሉያ አሁንም ቃል አውጣለሁ በየቦታ አይንከራተትም አሜን እሺ አትንከራተትም የራስህ የሆነ መኪና ይሰጣል ካሁን በኋላ አንተ ራስህ አደገኛ ነጋዴ ሆነ ትነሳለህ እንጂ ሹፌር አትሆንም አሁን ስራው ምንድነው ሹፌር በቃ ያውልሽ ኢየሱስ ስሚኛ ከፈለገ ማን ወደ ቸርች ይሄድ አንቺ ይዞሽ መሄድ ይችላል ከዛ ውጪ ማን ጫካ በጫካ መዞር አይችልም ኑ ተመርኩ እዚህ ጋር ሃሌሉያ ከዛሬ ጀምሮ እስቴጅሽን አምጪ ትዳርሽ ይባረክ ህይወትሽ መልካም ይሁን ባለሽ ውደሽ ከተማው ውደሽ ጸጋ ያገኘሽ በኢየሱስ
ያጀበን ሲበተ ቀና በየሳዬ አላጣው ማንተኔ አለኝ ወዳጅ የማይከዳ ኑሮ ቢሆን ምድረ በዳ የቀረበም ሲርቅ ያጀበ ሲበተ ናብ የሳዬ አላጣው ማንተ እዚህ ደርሳለሁ ብያስብ ያላውቅም ደግሞ በኔ ቁል እሰይ ሃሌሉያ ሸዋ ገባለት እስቲ ይሄ ልጅ ለምን አንተ ግባ ጌታ መልካም ነው ምትይ ጉዳይ አለሽ የእግዚአብሔር ሰማይ ስታስ ምን ተሰማሽ በጣም ደስ ብሎኛል እውነት አይመስለኝም ነበር ያንተ አገልግሎት በፊት አላየ ሳይዋ ሳልፋለሁ ፌስቡክ ላይም ሳይ በቃ አሳልፈዋል ባለቤቴም አይቀበልም ያንተን አገልግሎት ሌሎችን ሳይ ይደግፋል ግን ያንተን ሳይ አይወድም እኔም አልወድም ነበር አላየም ነበር በፍጹም ያንተን እውነት ነው የምናገር አላይምና አባቴ ነው መጸለይ ስንጀምር ለልጄ ከፍተሽ ቻናል ብሎ የሌላ መንፈሳዊ ቻናሎችን ሳይ አንድ ላይ መጥቶ በዛው አየውና ስርተትን ትምርቶችን ስሰማ እንደዚህ ነው እንደሚያስተምረው ብዬ ምክንያቱም ፌስቡክ ላይ የማይሆን ነገሮች ነበር ማሳልፈ የነበረው ከዛ በኋላ ፌስቡክ ላይ ከማየው ነገሮች የተነሳ አላይምም አልወድምም በቃ ያንን ማየት ምን አይነት አገልግሎቶች መጡ ብዬ ነው ከወጣ ወደ 8 አመት ሊሆን ይሄ ነው ስለዚህ አላይም አሳልፋለሁ በአባቴ ምክንያት ነው እየሱን አገልግሎት የሌላ አገልግሎት አገልግሎት ሲለኝ ዩቲዩብ ላይ ያንተ አገልግሎት መጣ በዛው ትምህርቶችን መታስተምራውን ሳይ እና በጣም የዋህና የፍቅር ነገር ሳይ ጌታው ይቀር ይበለኝ ብዬ እንሳገባው ሃሌሉያ ጌታ መልካም ነው ታዘብኳት እሷኮ ምትለው እኔም አልወድ ባለም አይወድም ጭራሽ አንተን አንቀበልም እስቲ አሜን እኔ ምንሽ አንዳንድ ሰዎች ልክ አንቺ አሁን አሜሪካ ሆነሽ እንግዲህ ትውቅ የለም ዝም ብለሽ እንደማትወጂ ሁሉ ማለት ነው አሁን ዝም ብሎ የማይወደኝ ሰው አለና ለነዚህ የምትይው ጉዳይ ካለሽ እዩ የእግዚአብሔርን ስራ እዩ ከዛ በኋላ ማለት እውቀት የለንም እኛ ለመፍረድም ለመመለስም በመንፈስ ሆን እኔ ያውቀት ሳይኖረኝ በማየውና ፌስቡክ ላይ ክሮፕ ተደርጎ በሚወጡ ቪዲዮዎች የተነሳ ነው እንጂ በምን ሌላ ምንም አይቼ አይደለም የጠላሁትና የሌላ ማገልግሎት ያየው እንደዚህ ታገልጋዮች ደሞ መጡ ብዬ ያልተቀበልኳቸው ቪዲዮ ፒክቸር ወረደ ስዕል ምናምን ስል እንደዚህ ታገልግሎት የለም ብዬ ተናገር በራስ ይሄን እርግጠኛ ሆኜ ማለት አሜን ነው ወይ ጌታ መልካም ነው እሷ ግን በድሮ ፖሊሲ ለምን አላገለገልክም ነው ለየት ብለ ስለመጣ አልተቀበልንም አሁን ግን ተመችተኛ ነው በደንብ አሜን ጨለማ አገኝሽ አሜን ሁሉ ያማረ ይሁን አሜን አንቺ ራስሽ አይነሽ ይከፈትና አሜን ሌሎች ሰዎች ባልተነሱ በዛ ጸጋ አንቺ ያስነሳሽ አሜን ምን እንደምትሆኝ ያያለ በዛ ግዜ አሜን ሃሌሉያ እሺ አሜን ቆ እንዲህ የምርሶ አለ እንዲህ የምርሶ ካለ ማንን ባልተነሳ በጸጋ ያስነሳ የምርሶ ካለ የሰማችሁ ነው እስከ ዛሬ ማንን ባልተነሳ በጸጋ ያስነሳክ ዱሎ ምን ታደርጋለ አሁን ቆታካላችሁ ልጅ ጸጋ ሲመጣ ልጅ ዱላ ይመጣል ከነወጪ ይሁን ከነወጪው እሺ እግዚአብሔር ካንተ ጋር ይሁን አሜን
እንደ ጻጋው ከመቅር ዱሎ ይምጣ አሜን ወጩ ጌታ ያስቻላችኋል አሜን ድንቁ ኢየሱስ ድንቅ ያደርጋል ድንቁ ኢየሱስ ድንቅ ያደርጋል እንዲያርግና ድንቁ ኢየሱስ ድንቅ ያደርጋል ድንቁ ኢየሱስ ድንቅ ያደርጋል ድንቁ ኢየሱስ ድንቅ ያደርጋል ሻሎም አሜን